ሰላም ጋይስ እንዴት ናችሁልኝ ዛሬ በዚህ ቪዲዮ ላይ እንዴት ዳታቤዝ ክሬት እንደምናደርግ እናያለን ላስት ቪዲዮ ላይ ዳታቤዝ ወይም የማይክሮሶፍት አክሰስ ኦብጀክቶችን ዲስከስ አድርገናል በዚህ ቪዲዮ ላይ ደግሞ እንዴት የመጀመሪያውን ስታርቲንግ ፖይንት እንደምንጀምር እናያለን አክሰስ ላይ የመጀመሪያው ፖይንት የሚባለው ማይክሮሶፍት አክሰስ ላይ ዳታቤዝ ክሬት ማድረግ ነው ስለዚህ ዳታቤዝ ክሬት የምናደርግበትን ቪዲዮ በዚህ እናያለን ዳታቤዝ ክሬት ለማድረግ ሁለት መንገድ አለ አንደኛው from the template ከቴምፕሌት ክሬት ማድረግ እንችላለን ወይም ደግሞ ከስክራች ወይም ደግሞ ብላንክ ዳታቤዝ ክሬት ማድረግ እንችላለን ማለት ነው ምናልባት ኮምፒውተራችሁ ላይ ኮኔክሽን ካለ ወይም ደግሞ ኢንተርኔት ካለ ሞር ቴምፕሌት ካላችሁት እዚህ ጋር ቴምፕሌቶችን ሊስት ያመጣላችኋል ማለት ነው እናንተ ለምትፈልጉበት አላማ ማዋል የምትፈልጉትን ቴምፕሌት ካገኛችሁ እሱን ሎድ ማድረግ ቻላችሁ ወይም ደግሞ እንደ አዲስ መስራት ከፈለጋችሁ ብላንክ ዳታቤዝ ክሬት ማድረግ ቻላችሁ ማለት ነው ላስት ቪዲዮ ላይ አራት ኦብጀክቶችን ብሪፍሊ ያያየን ነበር እነዚህ አራት ኦብጀክቶች ጠቅላላ ስቶር የሚደረጉት እዚህ ብላንክ ዳታቤዝ ላይ ነው ወይም ደግሞ ቴምፕሌት ዳታቤዝ ላይ ስቶር ይደረጋሉ ማለት ነው ስለዚህ ፕራይመሪ ፐርፖዝ ኦፍ ዳታቤዝ ፕራይመሪ ፐርፖዝ ምንድነው ሜንሽን ያደረግናቸውን ኦብጀክቶች ፎርም ኩዌሪ እንዲሁም ደግሞ ቴብልስ ማክሮ ብለን ላስት ቪዲዮ ላይ ኦብጀክቶችን ሊስት አድርገናል እነዛ ኦብጀክቶች ጠቅላላ ስቶር የሚደረጉት አክቹአሊ እዚህ ዳታቤዝ ላይ ነው ማለት ነው ስለዚህ የመጀመሪያው ስቴፕ አክሰስ ላይ ቴብል ክሬት ከማድረጋችን በፊት ኩዌሪ ፎርም ክሬት ከማድረጋችን በፊት መጀመሪያ የሚቀድመው እነዚህን ኦብጀክቶች የምናስቀምጥበትን ዳታቤዝ ክሬት ማድረግ ነው ማለት ነው ሶ ለአሁኑ ብላንክ ዳታቤዝ ክሬት እናደርጋለን ስለዚህ ኒው ካላችሁ በኋላ ብላንክ ዳታቤዝ የሚለውን አንድ ጊዜ ትነካላችሁ ብላንክ ዳታቤዝ ከነካችሁ በኋላ የዳታቤዙን ኔም ይጠይቃችኋል የዳታቤዙ ኔም ከምትሰሩት ስራ ጋር ሪሌትድ ይሆናል ማለት ነው ለምሳሌ የተማሪዎች ዳታ ኮን ስቶር የምታደርጉት ስቱደንት ዳታቤዝ ማለት ይችላልላችሁ ምንም ሪስትሪክሽን የለውም ዳታቤዝ ማለት ይችላልላችሁ እንዲሁም ደግሞ ሌላ ፋይል ደግሞ ስቶር የምታደርጉት ለምሳሌ የኤምፕሎይ ኮን ስቶር የምታደርጉት የኤምፕሎይ ዳታቤዝ ማለት ይችላልላችሁ ማለት ነው ስለዚህ ኔሙ የምትሰሩትን ስራ ሪፕሬዘንት ማድረግ አለበት ማለት ነው ማንዳቶሪ አይደለም ኤረር አይፈጥርባችሁም ነገር ግን ኢዚሊ ለማስታወስ ወይም ደግሞ ፋይሉን ሪኮግናይዝ ለማድረግ ይጠቅማችኋል የዳታቤዙን ኔም ከመረጣችሁ በኋላ ዳታቤዙን ስቶር የምታደርጉበትን ሎኬሽን ለማግኘት እቺን የብራውዝ ምልክት ክሊክ እናደርጋለን የፎልደር ምልክቷን በመቀጠል ስቶር የምታደርጉበትን ሎኬሽን ትመርጣላችሁ ማለት ነው ዶክመንት ውስጥ ከሆነ ዶክመንት ውስጥ አዲስ ፎልደር ክሬት ማድረግ ይችላልላችሁ ሌትስ ሴ አክሰስ ፋይልስ ብዬ ክሬት አደርጋለሁ በመቀጠል ይሄን ፎልደር ከፍተውና እዚህ ላይ ስቶር ማድረግ ይችላልላችሁ ማለት ነው አክቹአሊ የዳታቤዙ ኔም እዚህ ጋር ያመጣላችኋል እዛ ጋር የጻፍነው ፋይል ኔም እዚህ ጋር ያመጣላችኋል ማለት ነው ከዚህ ባለፈ ደግሞ ሴቭ አስ ታይፕ የሚለው ላይ የተለያዩ አይነት የኤክስቴንሽን ታይፖች አሉ እነዚህ ታይፕ የምንላቸው ስፔሻሊ ሴቭ አስ ታይፕ ላይ ቹዝ የምናደርገው ኤክስቴንሽኑን አፌክት ሊያደርግ ይችላል ማለት ነው ኤክስቴንሽኑን አፌክት ሊያደርግ ይችላል ላስት ቪዲዮ ላይ ያየነውን ኤክስቴንሽን አፌክት ሊያደርግ ይችላል for now a Microsoft Access 2007 up to 2060 database ስለዚህ በዚህ ሴቭ የምናደርገው ፋይል ማይክሮሶፍት አክሰስ ከ2007 እስከ 2016 ያሉትን ዳታቤዞች ወይም ደግሞ ከዛ በላይ ያሉትን ሰፖርት ያደርጋል ማለት ነው ስለዚህ እሱን ክሊክ አደርጋለሁ በመቀጠል ሎኬሽኑን ከመረጥኩኝ በኋላ ኦኬ ክሊክ አደርጋለሁ ላስትሊ ኔሙን እንዲሁም ደግሞ ሎኬሽኑን ከመረጥኩኝ በኋላ ላስት ቪዲዮ ላይ እንዳልኳችሁ የማይክሮሶፍት አክሰስ ኤክስቴንሽን ACCDB ነው ብያለሁ ማለት ነው ኤክስቴንሽን ምን እንደሆነ ላስት ቪዲዮ ላይ ዲፋይን ስላደረኩኝ ቪዲዮዎችን መከታተል እንዳትረሱ ላስትሊ ክሬት የምትሏን ክሊክ ስታደርጉ ቀጥታ ክሬት ያደርግላችኋል ማለት ነው አክቹአሊ አዲስ ዳታቤዝ ክሬት ስታደርጉ አውቶማቲካሊ አንድ ቴብል እዚህ ጋር ያመጣላችኋል አንድ ቴብል አውቶማቲካሊ ክሬት ያደርግላችኋል ዊዝ ኮለመን አይዲ ኔክስት ቪዲዮ ላይ ቴብል ምን እንደሆነ ዲፋይን አደርጋለን አይዲ አርጎበት ምን ያደርግላችኋል ፕራይመሪ ኪ አርጎት አይዲውን አውቶማቲካሊ ቴብል ክሬት ያደርግላችኋል ማለት ነው ስለዚህ ይሄን ቴብል እንደ አዲስ ስክራችኛ ክሬት ስለምናደርግ ይሄንን ክሎዝ እንለዋለን ማለት ነው ስለዚህ እንደ አዲስ ኔክስት ቪዲዮ ላይ ደግሞ ዳታቤዛችን ክሬት ካደረግን በኋላ ቴብል ፎርም ኩዌሪ ሪፖርት እንዴት ክሬት እንደምናደርግ የምናይ ይሆናል ፎሎ አፕ ማድረጋችሁ እንዳትረሱ ያካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ ላይክ ማድረግ እንዳትረሱ ሰብስክራይብ ማድረግ እንዳትረሱ ተመሳሳይ ቪዲዮዎችን ለማግኘት ቀጣይ ቪዲዮ እስከምንገናኝ አሁን በዚህ ሰናበታችኋለሁ ቻው